ከገዳ ስርዓት መገለጫዎች መካከል አንዱ ነው ኢሬቻ የኦሮሞ ሕዝብ አንድም ፈጣሪው ሊማጸን እንዲሁም ለምስጋና ወደ ተራራ በመውጣት ወይም ወንዝ በመውረድ የኢሬቻ ስነ ስርዓት ያካሂዳል በጋ የበልግ ዝናብ ሲያጥር ወደ ከፍታ ቦታ በመውጣት ዝናብ እንዲሰጠው ፈጣሪውን ይማጸናል በሌላ በኩል ደግሞ ጸደይ ላይ ከባዱን የክረምት ወራት በሰላም ያሳለፍከን አምላክ በማለት ፈጣሪውን ትልቅ ወንዝ ወይም ንጹህ ወንዝ ባለበት አካባቢ በመውረድ የምስጋና ስነ ስርዓት ያደርጋል በኢሬቻ ማለት ነው ለመላው የኦሮሞ ህዝብ እንኳን ለ2017 ዓ.ም ኢሬቻ መልካ በሰላም አደረሳችሁ ዛሬ በዳጉ ፕሮግራማችን ስለ ኢሬቻ ምንነትና ባህላዊ ስነ ስርዓቶች ኢሬቻ ሲካሄድ የሚደረጉ ባህላዊ ክዋኔዎች ምን ናቸው ትርጓሚያቸውስ ምንድነው በዚህ ውስጥ የኦሮሞ ህዝብ ባህልና እሴት ለማሳደግ እየተሰሩ ያሉት ስራዎችንም ያነሳን በስፋት ውይይት እናደርጋለን ከውይይቱ ጋር ሃይማኖት ገነነ አብራችሁን ቆዩ ውድ ተመልካቾች ለዛሬ ዳጉ ውይይታችን እንደተለመደው ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ እንግዶችን ላስተዋውቃችሁ ዶክተር ጥላውን ተሊላ በአዲስ አበባ ዩኒቨርሲቲ የአፋን ኦሮሞ ስነ ጽሁፍና ፎልክሎር ዲፓርትመንት መምህር ናቸው ሁለተኛው እንግዳይ አቶ ግርማ ነመራ በኦሮሚያ ጥናትና ምርምር ኢንስቲትዩት የታሪክ ጥናት ባለሙያ ናቸው እንግዶችን እንኳን ደህና መጣችሁ እንኳን ደህና ቆያችሁ ውድ ተመልካቾች እናንተም በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 011274235 በመደወል ባነሳን ርዕሰ ጉዳይ ላይ ጥያቄ ሐሳብ አስተያየት ካላችሁ ልታጋሩን ትችላላችሁ ሃይማኖት ገነነ ውይይቱን እየመራው አብራችሁ ቆያለሁ መልካም ቆይታ እንግዶቼ ስለመጣችሁ ከልብ ያመሰግንኩኝ እንኳን ለኢሬቻ በሰላም አደረሳችሁ ላለው ዋዜማ ላይ ስለሆነ እንኳን አብሮ አደረሰን መልካም ስለ አጠቃላይ ጉዳዩን እናንሳስቲ መጀመሪያ ላይ ኢሬቻ ምንድነው ለምን ይከበራል የሚለውን ትንሽ ነገር እናውራበትና ወደ ሌሎች ጉዳዮች እንሄዳለን ዶክተር ጥሩ ነው እንግዲህ ኢሬቻ እንደው ሰፊ ነው ግን አውዳመት ነው ብንል ይገልጻል አውዳመት ስንል በያመቱ ዑደት የሚለው ነገር ያው የመዞር ነገር ይገልጻል ኢሬቻም በአመት ዞሮ ምናገኘው በጋራ ማህበረሰቡ ወጥቶ ምስጋና የሚያቀርብበት በዓል ነው ይሄን ምስጋና ያው ቀደም መግቢያው ላይ እንደተጠቀሰው በገዳ ውስጥ ስድስት አብይ የሆኑ በየገዳው ስርዓት ላይ መተከሱ የተከበሩ ቦታዎች እና የተከበሩ ተብሎ የተገለጹ አሉ ከነዛው ውስጥ አንደኛው መልካ ነው አንደኛው ተራራ ቱሉ ነው በእነዚህ ቦታዎች ላይ በተፈጥሮ ለፈጣሪው በተፈጥሮ ኦኬ ምንድነው ይሄ ሳር ለምሳሌ ተፈጥሮ የሰጠው በሱ ማመስገኛ ነው ምስጋና ማቅረቢያ ነውና አውዳመት ነው ምስጋና ማቅረቢያ ነው ብለን እንደ መግቢያ ብናነሳ ይበቃ ይመስለኛል መልካም አቶ ግርማስ አዎ የተባለው ዶክተር ብሎታል ኢሬቻ እንግዲህ ወቅቱን ሲና የሽግግር ወቅት ነው እሱም ከክረምት ወደ ጸደይ ወደ ብራ መሻገሪያ ወቅት ነው እንግዲህ ይሄን ያሻገረው ደግሞ እግዚአብሔር ነው አምላክ ነው ይሄን ሁሉ ወቅት ቀይሮ ሰውን በጤና ተጠብቆ እንስሳትን ከብቶችን ሁሉ ተጠብቆ ስነመዳሩን ሁሉ በሰላም ተጠብቆ የሚያሻግሮ ደግሞ እግዚአብሔር ነው ለሱ ምስጋና የሚያቀርቡበት ቦታ ደግሞ ወንዝ ዳርቻ ሄዶ ሳር እና ቅጠል ይዞ እግዚአብሔር በፈጠረው መልሶ እግዚአብሔርን የሚያመሰግኑበት ለእግዚአብሔር ስጦታ የሚያቀርቡበት ኢሬቻ ነው ማለት ኢሬቻ በራሱ ሳር ነው ሳር ማለት ደግሞ ዝም ብሎ ሳር ብቻ ሳይሆን ያልተበላ ከብቶች ያልተጋጤ ሳር ይዞ አበባ ይዞ ወንዝ ዳር ሄዶ ለአምላክ ለእግዚአብሔር ምስጋና ያቀርባሉ ምክንያቱም እሱንም የፈጠረው እሱ ስለሆነ ማለት ነው ይሄ ነው እንግዲህ ታንክስ ጊቪንግ ዴይ የኦሮሞ ብለን የምንወስነው የምንቀበለው እንግዲህ ኢሬቻ ሁለት አይነት ነው እንደተባለው የተራራና የወንዝ ወይም የሃይቅ ዳር ነው بهورا وين بونز داري تايم مدرّج ومالتنو. الرجّة مالكامي. الرجّة مالكامي بالال بزوجهم وشالوت. إنقدر الرجّة بزي مالكو وعون يالين بات الرجّة الرجّة مالكا يمي كبر بات وقتنو. إيه دعمو بملا ورميا بتلا يمالكو يكبر لكن يهورا أرسادينا يهورا فين دعمو بغراند الرجّة منلو بكفتنيا يزبكوتر يمي كبرونا يبقى على تلو وانو أنجح فيهون هنا ومالذن وسون لما أكبر وازم على درسنا لون. الرجّة مالكنا الرجّة تلو من دون عندنا تاچونا ليونا تاچو دكتور. ولتم مزجانا ما قريبنا تاچو مزجانا قرمو مقرب ليلاو دون قتلو دمو مماصنيا قتلو كذا بوحالا بالو سلالفو አመስግነው ስለወደፊቱ ደግሞ ጠይቀው ያንን የምጠብቁበት ነው ምናልባት ይሄንን በደንብ ለመረዳት እንግዲህ እሬቻ የሚከበርባቸው ወቅቶች ስንመለከት የመልሬቻ መልካ ያው ክረምት ካለፈ በኋላ መከበር ነው እሬቻት ሁሉ ደግሞ በጋ ካለፈ በኋላ ወደ ክረምት ከመግባቱ በፊት የሚከበር ነው ሬች መልካን አሁን ያለንበት ስንነጋገር እንግዲህ ክረምትን በደንብ መረዳት ያስፈልጋል ይሄ ክረምት ብዙ ነገሮች አሉት ዝናብ ከፍተኛ የሆነ ዝናብ የሚዘንብበት ነው ወንዞች የሚሞሉበት ነው በዛን ወቅት ደግሞ የሚፈልገው ነገር እንዳለ ሆኖ የማይፈልጉ ነገሮች ለምሳሌ እንደ መብረቅ ይኖራል ጎርፍ ይኖራል የመሬት መንሸራተት ይኖራል ሌላ የተፈጥሮ አደጋዎች ይኖራሉ እነዚህን የተፈጥሮ አደጋዎች አልፈው ወደ በጋው መውጫ ወቅት ላይ በዛን ጊዜ በሰላም ያከረምከን ያንን ያሳለፍከልን ብለው ለመስጋና ይወጣሉ ያንን ሲያደርጉ ብዙ ጊዜ ለምሳሌ አባ መልካዎች በየቦታው አባ መልካ የማጥራት ቅድሚያ የሚሰሩ ስራዎች አሉና ያን ሲያደርጉ ስለተረፈው ብቻ ሳይሆን በክረምቱ ሳይፈልግ ለጠፋ ህይወትም ጭምር ጉማ ይከፍላሉ ቢያዩም ባዩ በነሱ ቀ ያለፈ አንድ ህይወት ምናልባት ሰው ሊሆን ይችላል እንስሳት ሊሆኑ ይችላሉ የዶራ ራውት ሊሆን ይችላል ግን እነሱ በክረምቱ በዝናቡ ያንን ላያዩ ይችላሉ ግን ሊሆን እንደምችል ሳሳብ ስለሚያደርጉ ይሄንን የተፈጠረ ህይወት አንድ ህይወት በዚህ አልፎ ሊሆን ይችላል በዚህ መልካ አልፎ ሊሆን ይችላል በዚህ ቀ አልፎ ሊሆን ይችላል ስለዚህ ይሄንን ያንን ህይወት ለዛ በቀዩ በመልካው ለሆነው ነገር እኔ ጉማ መክፈል አለብኝ ብለው በጋራ ወጥቶ ያንን ያደርጉና ከዛ በኋላ ወደ መልካ ለማመስገኛ ደግሞ ይወጣሉ ለማመስገኛ ሲወጡ እንግዲህ ይሄ አሁን እሬቻ ስንል የአውዳመት እንዳልኩት ቀደም ሰፊ ነው ያንድ ቀን አይደለም ወቅቱን በሙሉ የሚከበር ነው ይሄ ከየት ይጀምራል ስንል ከቤት ነው የሚጀምረው ከቤት ከራሱ አንድ ቤት ውስጥ ያሉ ሰዎች እርስ በራሳቸው ለሬቻ ከመውጣታቸው በፊት የሚያደርጓቸው ነገሮች አሉ ከመዝግቶች አሉ ያ አንደኛው ምንድነው ምናልባት እርስ በራስ ሰላም ማውረድ ይቀድማል ከዛ ከጎረቤት ጋር ከዛ ደግሞ አካባቢ ባለው መልካ ከዛ ደግሞ አሁን በአጠቃላይ እንደ ኦሮሞ የሚከበርባቸው ቅድም ግርማ ያነሳቸው ማይካላት ላይ ይመጡና በጋራ ያንን ያደርጋሉ ይሄ ሲደረግ እንግዲህ ከሂደቱ ቅድም እንዳልነው ከቤት ጀምሮ እስከ አደባባይ ይሄዳል ይሄንን የሚያከብሩትን ስንመለከት ደግሞ ከህፃናት ይጀምርና ህፃናት ከዛ ወጣቶች ከዛ ደግሞ አባቶች መጨረሻ ላይ አሁን ያንን ያደርጋሉ አሁን ያለነው ነገር ስንመለከት ምናልባት አሁን በዚያ 6 4 5 አመታት ውስጥ ያለነው ለምሳሌ ዘንድሮ ሾኔውዬና ጎቤ በፊት አንዱ እሬቻ አንደኛው እና ዋናው ነው ግን ከዛ በፊት መሆን ካለባቸው ማክበር ካለባቸው ውስጥ ልጆች ይጀምሩና በጅራፍ በማጮ ይጀምራሉ كذا بخلا كوني بكفنا ويم سيت عدسامت وازيما كبابي ልጃገረዶች እሬቻ መስጠት እየዞሩ እሬቻ ይሰጣሉ ከዛ በኋላ ወጣቶች ደግሞ እየዞሩ እንደዚሁ እነሱም ይሰጡና በጋራ አንድ ላይ ደግሞ ማብረሰቡ ያከብራልና ይሄን ሰነመለከት እንግዲህ ሰፊ ጊዜ በዚህ ወቅቱን በሙሉ የሚደረግ ግን ከዛ በማድረግ በፊት ደግሞ ቀደም እንዳልነው ሁሉም ወደ ራሱ ራስን ንጹህ አድርጎ ወደ ራስነ ልቦናዊ ዝግጅት አድርጎ በጋራ ተስማምተው ለሬቻ ይወጣሉ መጀመሪያ ላይ ያንን ከማድረጋቸው በፊት በአካባቢ ያሉ አባቶች ምንድነው የሚያደርጉት ንወሊ ነጉማ ንወሊ ፋቱማ ይላሉ ምን ማለት ነው ሰላማቸውን ያረጋግጡ አዎ ሰላም ነን ወይ ሄደን ለአምላክ ምስጋና ከማቅረባችን በፊት እኛ እርስ በራሳችን እንዴት ነን እስቲ ያንን ይነጋገራሉ ችግር ካለ ይፈታሉ ከዛ በኋላ ዝግጁ ነን ሲባል ወደዛ ይታለፋል ማለት ነው ስለዚህ ሂደቱን በተመለከተም የሚያልፍባ ረጅም ጊዜም ከመጀመሩ ዝግጅት የሚደረገው ዝግጅቱ በአብዛኛው ነሐሴ አጋማሽ ወደ 10 ወቹ አካባቢ አንዶር ቀደም ብሎ ከዛ ህፃናት አንዳንድ ቦታ ላይ ለምሳሌ ደመራ ካማብራት የመጀመሪያው የደመራ እንጨትም ያን የዛን ቀን የሚያቆሙበት አካባቢ አለ ያንን አቆመው 40 ቀን ይቆጥራሉ ከዛ 40 ቀን ላይ ደመራ ይሆናል ብለው ያስባሉ ግን አንዳንድ ደግሞ የሚያዩዋቸው ነገሮች አሉ ለምሳሌ በአካባቢያቸው ዝናብ አበባ አለች ቻዲ አበባ መፍጋት መፍክቷል ወይ አበባ ኖዌራ ይላሉ አሁን ለምሳሌ አንዳንድ ቦታ ላይ እስከ ጥቅምት ዳር ራሱ ሬቻ ይሄዳል አሁን ሉባቦር አካባቢ ዘንብነው እንደ ያካባቢው ሁኔታ አዎ ያ መልካም ድርጋ የተያዘ ነገር አለውና ዝግጅቱ ግን ቀደም ብሎ በልጆች ጀመረና በልጃገረዶች ከወጣቶች ከዛ በኋላ በጋራ ደግሞ መልካም ከተላለን ወደ ተመልካቾች ዳጉን እየተከታተላችሁ ነው ዛሬ በዳጉ ውይይታችን ስለ እሬቻ ነው ያወራን ያለነው አብራችሁን ቆዩ እንመለሳለን የዳጉ ፕሮግራም ስፖንሰር የኦሮሚያ ቱሪዝም ኮሚሽን እንኳን ወደ ኦሮሚያ ቱሪዝም ኮሚሽን በደህና መጡ ኖት ኮሚሽን የቱሪዝም ኦሮሚያቲ አከም ጅርቱ እንኳን ለኢሬቻ በዓል በሰላም አደረሳችሁ በገጊሰን ቶርቤን ቱሪዝም ኦሮሚያ ፍልባና ዲደሚቶኮ ሃንገዲ ደሚሰዲት ፍልፍኔ ሆቴል ስካይላይት ንገገፈማ ሰገንታን ቶርቤን ቱሪዝም ኦሮሚያ አኩማ የሮካኒ ሰገንታሊ አደጋ ኢሳቀባ ንድራ ቱሪዝም አዋርድላ ንለመፋ ሚስ ቱሪዝም ኦሮሚያራ ንኩናሙ ኤግዚቢሽንላ እቲያንሱላን ፈረሞተ ገረገራት We warmly welcome you to visit us at the upcoming event for Oromia Tourism Week, which is happening at the Skylight Hotel from October 1 to 3. Torbe Tourism Oromia Ration Arkin. Notice the Vajra, Naga Ankota. Hotel Skylight it will agar. Skylight Hotel in Nagarin. Naga Ankota. መልካም ከተላለን እንግዶች ውይታችንን አቶ ግርማ ጋለምጣና ቀደም ሲል ዶክተር ብዙ ነገሮችን አስተውለናል በተለይ ከዚህ ከቀድመ ዝግጅት ጋር ተያይዞ አንድ ነገር ግን በጣም ወሳኝ የሆነ መሰረታዊ ነገር እንድናወራበት የፈለኩት የኦሮሞ ህዝብ ወይም የገዳ ስርዓት ከተፈጥሮ ጋር ያለው ቅርኝነት ብዙ ነው አሁን እሬቻንም ስናይ መልካን ወይም ተራራን እርጥብ ሳር ይዘው ነው የሚሄዱት ከዚህ ከዘመን መሸጋገር ጋር የራሱ የሆነ አቆጣጣርም አለው አይደለ ገዳ ስርዓት ምንድነው ከተፈጥሮ ጋር ያለው ግንኙነት መልካም እንግዲህ የኦሮሞ ህዝብ ከተፈጥሮ ጋር ያለው ግንኙነት ምንድነው ሲባል ጥልቅ ነው አብዛኛውን ነገር እንግዲህ ገዳን ስናጠና የገዳን አሰራር የገዳን ስርዓት ስናጠና ነው የምናገኘው ምክንያቱም እሬቻ በራሱ የገዳ አንድ አካል ሆኖ ነው የኖረው ማለት ነው ከገዳ አንድ ሴት ወይም ኢንስቲትዩሽን አንዱ ነውና እንግዲህ የኦሮሞ ህዝብ ቅዱስ የምላቸው ቦታዎች አሉ ሰክሪድ የሚባሉ ተራሮች አሉ ወንዞች አሉ የለያቸው ማለት ነው ለምሳሌ በመሃል ኦሮሚያ በዚህ በቱለማ አካባቢ ስድስቱ የእግዚአብሔር ተራሮች የሚባሉ አሉ ስድስቱ ደግሞ ቅዱስ የሆኑ ሆራዎች አሉ እነዚህ እንግዲህ በጣም ታዋቂና ተቀባይነት ያላቸው ቅዱስ ብራሆኑ የሚጠበቁ ናቸው ይሄ እንግዲህ በኦሮሚያ ብቻ አይደለም በአለም ላይም በተራሮች በወንዞች አካባቢ የሚደረገው ነገር አለ ኦሮሞ ህዝብ ደግሞ ለዚህ ትልቁን ቦታ ይሰጣል ምክንያቱም ሲነሜዳሩ ሰላም ካልሆነ ግንኙነቱ ጠንካራ ካልሆነ ጥሩ እንዳልሆነ ስለማያቅ ለውሃ ለተራራ ለመሬት የሚሰጠው ቦታ ድርሻ ትልቅ ነው ማለት ነው አሁን ለምሳሌ በኢሬቻ ቱሉና ውሃ አካባቢ የሚደረገው ሬቻ በራሱ የሚለየው በመንድነው በጊዜ በአላማና በቦታው ነው በቦታው ስናይ አንደኛው ወደ ሚያዚያ ግንቦት አካባቢ ተራራ ላይ ነው የሚደረገው እሱ ምንድነው ጸሎት ነው ጸሎቱ ደግሞ ክረምቱን ሰላም አድርግልን ብሎ እዛ ላይ ወጥቶ ያደርጋል እንግዲህ ተራራ ላይ ምንድነው የሚወጣው ተራራ ለመለመን ወይም እዛ ላይ ጸሎት ተራራ ለማክበር ሳይሆን ተራራ ላይ ሆኖ እግዚአብሔር ለማመስገን ወይም ጸሎት ለማድረስ ነው አንዳንድ ሰዎች እንግዲህ ይሄንን ከልመረዳት ወይም ደግሞ ሆን ብሎ ተራራ እንደሚያመልኩ አርጎ የሚያቀርቡ አሉ ነገር ግን የኦሮሞ ህዝብ ተራራ ላይ የሚወጣው ተራራው ላይ ሆኖ ከእግዚአብሔር ጋር ገናኛለው ብሎ ሰማያስብ ነው ተራራውን የፈጠረውን አምላክ ነው ተራራ እንግዲህ በኦሮሞ እሳቤ ወይም በኦሮሞ ፍልስፍና የእግዚአብሔር መኖሪያ ተብሎ ይታሰባል ለዛ ወደ ተራራ ይወጣና ይለምናል ለመልካም ዝናብ ለመልካም ጊዜ ይለምናል ለመልካም ክረምት ይለምናል እንግዲህ ያልመና ደግሞ 3 ወር በኋላ የሚዘሩት ደረቅ ፍሬ ወይም ደረቅ ዘር በእጁ ይዞ ነው የሚወጣው ያን ደረቅ ዘር ደግሞ ወደ ህይወት የሚቀይረው እግዚአብሔር ነው በምን በዝናብ በውሃ ይቀይራል ያን ደግሞ እሱ የሰጠውን መልሶ እሱ በሰጠው ያመሰግነዋል ማለት ነው እዚህኛው ላይ ሬቻ ላይ ደግሞ ሲመጣ ማለት ነው ስለዚህ ውደቱ ወይም ግንኙነቱ ሪሌሽኑ በጣም ከፍተኛ ነው ማለት ነው መጀመሪያ ላይ ደረቅ ነበር ከዛ ደግሞ ያን ዝናብ አዝንቦለት ዘሩን ደግሞ ወደ ፍሬ ቀይሮ የሰጠውን እግዚአብሔር ያመሰግናል መቼ መልካ ላይ ሄደው እንግዲህ ውሃ እንደምናቀው ለሁሉም የሰው ዘሮች ወሳኝ ነገር ነው በኦሮሞ እንደዛው ነው በአለም ላይ ያሉት ሃይማኖቶች አሁን ለምሳሌ ለውሃ ያላቸው ፍቅር ለውሃ ያላቸው አመለካከት ትልቅ ነው ኦሮሞ ዘንድ ጋም ስንመጣ እንደዛው ነው የምናየው ማለት ነው ስለዚህ መልካ የሚሄደው መልካውን ለማምለክ ሳይሆን መልካውን የፈጠረውን እግዚአብሔር ያመልካል እዛ ላይ ደግሞ ሌላ ነገር ይዞ አይሄድም እርጥብ ሳር ብቻ ነው ይዞ የሚሄደው ምክንያቱም ሳር ማለት እንግዲህ በኦሮሞ ፍልስፍና ከብቶች የሚግጡት ብቻ አይደለም ሰው ልጅ የሚባላው በራሱ ሳር ነው መጀመሪያ ሳር ይበቅላል ከዛ ያብባል ከዛ ፍሬ ይሆናል ከዛ ደግሞ ህይወትን ያስቀጥላል ስለዚህ ውሃ ሲምቦል ኦፍ ፈርቲሊቲ ነው የትውልድ የሚያስቀጥሎ ውሃ ነው ውሃ ከሌለ በዚህ ዓለም ላይ የሰው ህይወት መቀጠል ጄኔሬሽን መቀጠል ስለማይችል ይሄንን የሰጠን አምላክ ደግሞ ቀረብ ብለን ለምለም ሳር ይዘን አበባ ይዘን ለምን አናከብረውም አናመሰግነውም ብሎ የተጀመረ ነው ማለት ሬቻ በራሱ ስለዚህ የኦሮሞ ህዝብ ለሰላም ለሰክሪድ ኤሪያስ የምንላቸው ቅዱስ ቦታዎች ያለው እይታ በጣም ሰፊ እና ሲነሜዳሩን ደግሞ አንድ ላይ ለማምጣት እግዚአብሔርን የሚያመሰግንበት ቦታ ነው ማለት ነው ውሃ ወደ መልካ ሲሄዱ የኢሬቻና ስነ ስርዓት ይደረጋል እሱስ ምንድነው እሳቤው እንግዲህ ኢሬቻ ማለት ከቤት ነው የሚጀምረው አንድ ሰው ኢሬቻ ድንቃ የሚባል አለ ከሳሎኑ ይጀምርና ከዛ ደግሞ ወደ ኢሬቻ ቦሮ የሚባል አለ ኢሬቻ ቦሮ የምንለው ከቤት ወጥቶ በአብዳሪው ላይ እዛው በሰፈሩ የሚያደርገው አለ ከዛ ደግሞ በሂደት ወደ ወንዝ ነው የሚወርደው ማለት ነው ወንዝ ከመውረዱ በፊትም እርቅ ነው የሚደረገው እርቅ ተደርጎ ተጣላ ወይም ተቆራራበ ሰውም ካለ ያስታርቃሉ ማን ነው ያስታርቁ አባ ገዳዎች ያገር ሽማግሌዎች ያስታርቁና እሱን ከጨረሱ በኋላ ደግሞ ወደ ወንዝ ይሄዳሉ ወደ ወንዝም ሲሄዱ የራሱ ስርዓት አለው ማን ቀድሞ ይሄዳል ማን ይከተላል የሚሉ የራሱ ሂደት አለው መጀመሪያ ትንሽ ልጃገረዶች ቀድሞ ይሄዳሉ ከዛ ደግሞ በእድሜ የገፉ ጃርቲ ጭብሬ የሚባሉ ደግሞ እነሱን ተከትሎ ይሄዳሉ ከዛ ደግሞ አሲንቄዎች ይከተላሉ ከዛ አባገዳዎች ከዛ ፎሌዎች ይከተላሉ ማለት ነው ፎሌ ማለት እንግዲህ በገዳ ስርዓት የሚያስጠብቁ እንደ ፖሊስ አይነት ነው ኤነርጂቲክ የሆነ ግሩፕ ነው በወጣትነት እድሜ ያለው ነው እሱ ደግሞ ይከተላል ጸጥታውን ይጠብቃል እየዘፈነም እየጨፈረም አብሮ ይሄዳል بزاهي ده نونجي دي وانزي دراسة ميدود وانزي دراسة يدودا مو جمرة وانزون وهم وهم باركو باركو يمكفتو أبام الكون أبام الكو بمرقات جزائرين سألوت كادر دراسة بوهلا مكفتون يا وجال كذا أباقة داوج يا غرش ما قلنا جدا مو سون تكتلو سألوت يا درجالو كذا ريتشاو إمي أباك أبتوني ثانو هيداتون دزينو مالتنو መልካም በዚህ ሂደት ውስጥ እንግዲህ የተለያዩ በገዳ ስርዓት የየራሳቸው ድርሻ የተሰጣቸው ሰዎች አሉ አባገዳዎች አባ መልካና አንሳስቲ ዶክተር አባ መልካ ከስሙ እንደምንረዳው የመልካው ባለቤት ማለት ነው ምንድነው ኃላፊነታቸው አባ መልካ ኃላፊነታቸው ያንን መልካ ገዳ በቀደም እንዳነሳሁት ለያንዳንዱ የሥራ ድርሻ ሰጥቷል ከዛው ውስጥ አባ መልካዎች ያንን መልካ የመጠበቅ ኃላፊነት አለባቸው ያንን ጥበቃ ሲያደርጉ ቀደም እንዳልነው ምናልባት ሳውቁም ለሆነ ነገር ያንን የማጥራት ስርዓት ማድረግ ለሰው ማዘጋጀት አንዱ ስራቸው ነው ሌላው ደግሞ መልካ ቀናኔሱ ይላሉ መልካ ቀናኔሱ ማለት ያ መልካ አካባቢ እንዳይራቆት ጥላ እንዳያጣ እዛ መጣጋት ለመፈልግ አራሳትም ሊሆን ይችላል አራው ሊሆን ይችላል ለነዛ ጥላ የሚሆኑ ተክሎችን ዛፎችን እነዚህን መጠበቅ በአካባቢው ላይ የሆነ ከመልካ ጋር የተገናኘ ነገር ካለ ደግሞ በኋላፍነት ከመመለከተው ጋር መነጋገር የነሱ ኃላፊነት ነው ይሄንን ሲያደርጉ እንግዲህ ይሄ ትንሽ ቀደም ካነሳሽው ከተፈጥሮ ጋር የተያዘው ነገር ይሄ አጠቃላይ በኦሮሞ ያለም አታይ ወርልድ ቪው ውስጥ ያለ ነገር ነው ከህይወት ጋር የተያዘ ነው ህይወት ያውነት እና ምሎነት ያሉበት ጉዳይ ነውና ለምሳሌ ቀደም ያነሳነው ይሄ ዛፉም ጥላውም እንበል ወይ ደግሞ የሬቻ የሚያከናውኑበትን ሳር እና አዲያ አበባ ስንመለከት እነዚህ ነገሮች ውስጣቸው ውሃ ነው ያለው ለምለም የሆነ ሳር ነው ሬቻ የሚደረገው ያ ለምለም ሳር ጣፉ ያልተቆረጠ ሙሉ የሆነ ነው የሚሆነው እንደገና አዲያ አበባ ገና የፈካች ግን ፍሬ ያልያዘች እናት እንደዛ ሁሉ ይሄም ሳር ለምለም ነው ያልወ ማለት ያልወጣለት ነው ለምንድነው እነዚህ የሚመረጡት ዶክተር ጫፉ ያተቆረጠ ኦኬ ጥሩ ምስጋና በጎዶሎ ነገር አይቀርብም በሙሉ ነገር ነው ለምስጋና የሚቀርበውና ይሄንን የሚያደርጉት ይሄን ሳር በጎደለ ነገር ማመስገን አለማክበር ስለሆነ በሙሉ ነገር ነው የሚያደርጉት ያንን ሲያደርጉ ገና እንግዲህ ይሄ ሳርም ይለመልማል ያ አዲያ አበባውም ወደ ፍሬ ይሄዳል ይሄንን ከመን ጋር ልናስተያይ እንችላለን ለምሳሌ ገና እንደ ልጆች ለምሳሌ ንጹህ ናቸው ተብሎ ተሰባል ህፃናት አንዳን ህፃናት እና እነዚህ ህፃናት ብዙ ጊዜ በጣም ወሳኝ በሆነበት ወቅት ህፃናትን አስቀድመው አምላካቸውን ይጠይቁበታል ያ ምላሽ ደግሞ ያገኙበታል እንደዛ እንደማለት ነውና ይሄንን ሲያደርጉ እንግዲህ ያንን ኃላፊነት የሚወጡት ሰዎች አንዳንድ ጊዜ ያንን ኃላፊነት ያባ መልካዎች ሳይወጡ ቢቀሩ በወቅቱ በገዳ አስተዳደር ላይ ያለው አካል ይጠይቃል ይሄንን ነገር አጉላል ይሄንን ማድረግ ነበረብ ምሉትን ነገሮች ከገዳው ስርዓት አስተዳደር ጋር ያዘ ለምሳሌ አሁን ያለው ባሁን ያለው ገዳ መልባ ጎባና ሆላ ለምሳሌ እንደምሳሌ ብንወስድ አባ ገዳው በየአካባቢው ያሉት መልካዎችና አባ መልካዎች ተግባራቸውን ተወጥተዋል ወይ ራሳቸውም ይዞራሉ ይፈትሻሉ አዎ ይዞራሉ አርዳ መርማሩ ይላሉ ይዞራሉ ምን አለ እንደ ያነት ነገሮችን ይመለከቱና ዝግጁ መሆኑን ሲያውቁ ከአያንቶች ጋር አያንቱ ማለት ከብዙ ጊዜ ከቃሉ ጋር ያገናኛሉ ግን አይደለም أيان تو مالت أسترونومروش مالت أسترونومر مبالد وقتون أيتو بزين جزينو بلو باقداوش غار تناقاكرو بزين وقت يونال بلو يعني مج ليهون اندميشل إنا مجي كتدرجة طرو منيوت إنا طرو نغريقات مانال بلو أومنز من لاتشو نغروش مياوبات ملكي يعني نمياوبات نونا ودفيت ميونون نغروش سلاز يا با ملكا وشو يا برقت يعني يا هل تتقمن باتشوال وي لمسالي هون سلا environmental يونو نغروش بمنسوبات መንግስትም ደግሞ ብዙ ተክሎችን እየተከለ በያመቱ የምናየው ነገር ያንን ሐላፊነት ጭምር እንዲወስዱ አድርገን ተጠቅመንባቸዋል ወይ ምል ትንሽ ጥያቄ ሊሆን የሚችል ነው ግን በገዳ ስርዓት የነበረ አሁንም ደግሞ እነሱ ያንን ሐላፊነት እየተወጡ መልካም እንቀጥላለን ውይይታችንን ወደ ተመልካቾች ዳጉን እየተከታተላችሁ ትገኛላችሁ ዛሬ በዳጉ ውይይታችን ስለ ሪቻ ባሊ ያወራን ነው ያለነው ከቆይታ በኋላ ተመልሰናል ወደ ተመልካቾቻችን በመከታተል የምትገኙት የረቡዕ ማለዳ ዳጉ ቀጥታ ስርጭት ውይይታችን ነው ዛሬ በዳጉ ውይይታችን ስለ ሪቻ ባልና ባህላዊ ክዋኔዎች ያነሳን ውይይት ያደረግን እንገኛለን እንግዶቼ ላስታውሳችሁ አቶ ግርማ ነመራ በኦሮሚያ ጥናትና ምርምር ኢንስቲትዩት የታሪክ ጥናት ባለሙያ እንዲሁም ዶክተር ጥላውን ተሊላ በአዲስ አበባ ዩኒቨርሲቲ አፋን ኦሮሞ ስነ ጽሁፍና ፎልክሎር ዲፓርትመንት መምህር ናቸው ይህንን ፕሮግራም ኦሮሚያ ቱሪዝም ኮሚሽን ስፖንሰር አድርጎልናል ስፖንሰራችንን እናመሰግናለን ውይይታችንን እንቀጥላለን አቶ ግርማ ቀደም ሲል ብዙ ነገሮችን ስናነሳ ነበር በተለይ ሪቻ ከሰላም ጋር ያለው ግንኙነት ወይ ደግሞ ለሰላም ያለው አስተዋጽኦ እንዴት ነው የሚገለጸው ቀደም ሲል ዶክተር ሲያነሱ ነበር ከአንድ ወር በፊት ቅድመ ዝግጅቶች ይደረጋሉ ከቅድመ ዝግጅቶች መካከል ደግሞ አንዱ ቅሬታ ውስጥ ያለ ወይ ደግሞ ቂያም ያላቸው ሰዎች ይቅርሳ ይባባሉ ወደ መልካ ይመጡም የሚል ነገር አነሱ ገራ ቁልቁሉ መልካ ቁልቁሉ ቡ ይባላል እና ምንድነው ለሰላም ያለው አስተዋጽኦ አዎ በትክክል ጥሩ ጥያቄ ነው ሪቻ በራሱ ሰላም ማለት ነው ሪቻ ለምሳሌ በእጅ ዜን የምንነደው ሳራሱ የሰላም ምልክት ነው በራሱ አባባይ ዜን ስንወጣ የሰላም ምልክት ነው ይሄን ዜን ወንዚ ብቻ አይደለም የምንወርደው ወይም ተራራ ብቻ አይደለም የምንወጣው የኦሮሞ ህዝብ ከጥንትም ጀምሮ የሰው ህይወትም ከጠፋ የሆነ ስርዓትም ከተበላሸ ሳር ይዞ ነው ለእርቅ የሚወጣው ማለት ነው ገና ሪቻ ብቻ ሳይሆን ማለት ነው ሳር ትልቅ ትርጉም አለው ሪቻም ደግሞ የሚከበረው ከጥንት ጀምሮ እስከ ዛሬ ለሰላም ነው ሰላምን ማይከል አርጎ ነው እንግዲህ ምንድነው የሚባለው መጀመሪያ ሰው ከሰው ጋር መታረቅ አለበት ከራሱ ጋር መታረቅ አለበት ከዛ ደግሞ ከአካባቢው ከጎረቤቱ ጋር እርቅ ማፍጠር አለበት ከዛ ደግሞ ከአምላኩ ጋር እርቅ ፈጥራል ማለት ነው አምላክም እኛ እርቅ ስንፈጥር ከኛ ጋር እርቅ ፈጥራል ብሎ ስለሚያስቡ አባገዳዎች አባማልካዎች ይሄንን ነው የሚመክሩት ዋና አላማው ይሄ ነው ሪቻ የሰላም ምልክት ነው የወንድማማችነት ምልክት ነው ይሄንን ግን በተጨባጭ በየቦታው በየአካባቢው ማን ነው የሚያረጋግጠው ይሄ ነገር አዎ ይሄ የሚያረጋግጠው ይሄንን አይቶ ምን አለ እንዴት ነው ሁኔታው ምንድነው ህዝቡ ምን ላይ ነው ያለው የምሉን የሚያረጋግጠው የመጀመሪያው ያገር ሽማግሌዎች ናቸው አባገዳዎች ናቸው በየሰፈሩ በየመንደሩ በየቄው አሉ ይሄንን የሚከታተሉ ጃርሰብያ የሚባል አለ ያገር ሽማግሌ አለ እነዚህ እንግዲህ ያለው ሁኔታ ያለው ሪሌሽን ወይም የህዝቡን ግንኙነት ቀን ተቀን ያቃሉ ይሄንን ስለሚያቁ ሪቻ ደግሞ በንጹህ ልብ በንጹህ አምሮ በንጹህ አስተሳሰብ በንጹህ ህልና ነው ማይድ ያለብን እንግዲህ በአማርኛ ምንድነው የሚባለው ሳልይዞ ስርቆት ቂሚዞ ጸሎት እንደሚባለው በኦሮሞም ይሄ ፈጽሞ አይቻልም ማለት ነው መጀመሪያ እርቅ እንዲወርድ ያደርጋሉ በቤተሰብ ደረጃ ምንድነው ያለው በእናንተ መካከል ሰላም አለ ወይ ብሎ ይጠይቃሉ በድሮ ጊዜ እንግዲህ አሁን ሰውም ተራርቆ ከማኖሩ አንፃር ምናልባት አንድ የሚቀንሱ ነገሮች ሊኖሩ ይችላሉ እንጂ አላማው የቱባ ባይሉ ይሄ ነው ማለት ነው መጀመሪያ ይጠይቃሉ ከዛ እርቅ በየሰፈሩ ይደረጋል ከዛ እንግዲህ ሪቻ ወንዝም ሲወርዱ ደግሞ ማን ነው ችግር ካለ ቶሎ ተናገር ችግር እዚህ ሪቻ ላይ መቅረባት ትችልም ተብሎ ወንዝ ላይ ሲደርሱ ራሱ እናገራሉ ከተናገሩ በኋላ እንግዲህ ሰው ታሪክ ያለው ብሎ ይቅርታ የሚጠይቅበት በአል ነው ማለት ይቅርታ በአል ነው እሬቻ በራሱ ይቅርታ ካልተደረገ በግለሰብ ደረጃ በቤተሰብ ደረጃ በሀገርም ደረጃ ይቅርታ ያስፈልጋል ብሎ ነው እንግዲህ እነሱ በየቦታው የሚሰብኩት አባገዳዎች አባመልካዎች ወይም የሀገር ሽማግሌዎች ባሆኑ ጊዜ ማለት ነው ስለዚህ ዋናው ነገር እሬቻ የወንድማማችነት የፍቅር የእርቅና የመልካም ተምሳሌት መገለጫዎች ናቸው ማለት ነው ስለዚህ ይሄንን ነው ይሄንን ደግሞ ወደ ሀገር ከፍስና አድርገው ደግሞ እንግዲህ ሀገራችን እንደ ሀገር በአለም ላይ ገጽታዋ ምን መሆን አለበት እንግዲህ ብዙ ቱሪስቶች ብዙ ዲያስፖራዎች ይመጣሉ እነዚህ ሰላም ሲሆን ነው ወደኛ የሚመጡት የልማቱ የማይበራዊ የኢኮኖሚያዊ ጉዳዮች ሁሉ ምንጫቸው ሰላም ነው ሰላም ከሌለ ሁሉም ነገር የለም ሰላም እንግዲህ በኦሮሞ ኮምፕሬሄንሲቭ ነው በጣም አጠቃላይ የሆነ ጦርነት ስላለ ብቻ ሰላም አይባልም ነው የሚባለው በኦሮሞ ሰላም ማለት ሰው ለሰው ሰው ከራሱ ጋር ካልታረቀ ደስተኛ ካልሆነ ሰላም የለም ብሎ ስለሚታሰብ አባገዳዎችና የሀገር ሽማግሌዎች እሱን ተከታትሎ ደግሞ እንቀጥላለን አንድ ደዋይ መስመር ላይ ስላሉ ሐሳባቸውን ንገራ ሄሎ ጤና ይስጥልን ጤና ይስጥልን ማን በልከት ነው እንግዲህ በጋ ሆራ ፍንትኔ በጋ ሆራ አርሰኔ ወልገኝ ይብያሉ አስተራለቃ ብነስ ምትኩ ኢትዮጵያን አትንኩ ባህልዋን አድንቁ ዛንከነካችሁ ይመጣልኩ ነው እንግዶቻችንም ደምቀዋል ባልባሳቱ ይሄን ራስ ይዛችሁ ስለመጣችሁ የሚያኮራን እንግዲህ ዓለም ብለናል ካገርም አልፎ በዓለም ከገዳ ሲስተም ላይ አንዱ እርቻ ስለሆነ በዓለም ቅርስነት ሚያዝ ሆኖ የሚቀጥል ስለሆነ እንግዲህ ኢትዮጵያ ትልቁ ቶፊቷ ይሄ ነው አንዳንድ ነገሮችን እንግዲህ ታቃላችሁ አንዳንድ ግንዛቤ ክፍተቱ ባለማወቅ ሲኖር ወደ አንድ ብቻ ኦሮሞ ማለት ኢትዮጵያ ማለት ኦሮሞ ይያንዳንዱ ሀዲያ ላይ የሚከበሩ በዓሎች ከፊቾ ላይ የሚከበሩ ከክረምት ወደ በጋ አንዱ መድመቂያቸውና ስለዚህ ሃይማኖታዊ አይደለም እንደምንለው ሃይማኖታዊ ሳይሆን ባህልና እንደ ፌስቲቫል እንደምንጠቀምበት ኢትዮጵያን ምናታውቀበት ብዙ ዲያስፖራዎችም እንዳሉት እንግዳው እዚህ ሲመጡ ሲከተል ደግሞ በበጋው ወደ ክረምቱ ደግሞ ሲመጣ ጸሎት ተራራ ላይ ሆኖ አምላካችን ምንለመድበት አሁን ደግሞ አዲያ አበባው ፍቃቱ እንኳን ለመለሙ ብለን ይሄን ጸጋ እንግዲህ አንዳንዴ ወደ አንድ ብቻ መውሰድ አይደለም እንደ ሀገር ትልቁ ነው ምክንያቱም ቂም ጦርነት ጥላቻ ውግዝ ነው አይደል በሄዱ ይሄን ደግሞ እንደዚህ ስናደርገው ምን ይመጣል ሰላም ውስጣችን አብነት ውስጡ ሰላም ከሌለ ቂም ይዞ ጸሎት ሳልይዞ ስርቆት ቀደም እንዳሉት አይነት ይሄን እንደማይሆን የሚሆነው ስንቶቻችን ተገንዘበናል ስንቶቻችን ይሄ ነገር የጋራ ባህላችን ነው የጋራ አጥቂታችን ነው እንዴት እናስቀጥለው ምንድነው ክፍተቱ ሲባል አንዳንዱም የማታወቅ ክፍተት ያለ ይመስላል ሚዲያ ላይ አመቱ ሲመጣ ታው እንደ ሲስተም እንደ አንድ ቅርስነት ምንድነው ብሎ ማታወቅ ላይ ትንሽ ከትውልዱ ጋር ክፍተት ያለው ከላ ያሉት አባገዳዎችም አደስንቆችም ሌሎችም ፖሊዎችም ይሄን ነገር ተማበልጠት ለሰላም ግንባታ አስተዋጽኦ እንዳለው ለማወቅ ሃይማኖታዊ እንዳል ባህላዊ ተቀሙ ምንድነው ሚለው ነገር ቢያውቅ ትልቅ ነገር ነውና አሁንም ተጣጣባው ላይ መጥቶ ያስረዱን በሚዲያው ላይ ይሄን ያስረዱን ያሉት እኛም ደግሞ ሁለቱም ቀን በሚከበረው ላይ የራሳችን አላፊን የጋራችን ነው አልባታት ተታዩ ደምቆ ይያንዳንዱ ከላይ ክብር ራሱ ሲሰጡ እንደ ዲሞክራሲ በሌለበት የገዳ ሲስተም ድሮ ኢትዮጵያ አለ ሌሎች ሀገር ሳይቀር ይሄ ደግሞ አንዱ ፓርት ነውና ይሄን ጸጋ እንጠቀምበት ነው ምለው በሰላም በአሉ እንዲያል አመት ይድገመን የጋራ ባላችን ነው የዓለም ባላችን ነው ያንዱ ብቻ ሳይሆን ይሄን ነገር ጸጋውን እንጠቀም እናብዛው ምክንያቱም ለሌላው የሚጠቅመናል ለዚህ እንደ ባር ብቻ ሳይሆን ይሄን እሴት ልጆችን ፍቅርን ጥላቻን አስወግደው ይሄ አባቶቻችን ደግሞ ሲመርቁ የመታዘዝን ይሄን ሲስተም ሌሎቻችንም አጋብተን ብነ ትልቅ እንጠቀምበታለን እንላሉ አመሰግናለሁ እጅግ በጣም እናመሰግናለን አስረለቃ ብነት ቆንጆ ሐሳብ ነው ያነሱልን ደዋያችን ወደ ሌሎች ሐሳቦችን ይድና ዶክተር ጥላውን ቀደም ሲል ስለ ቀድመ ዝግጅት እናረግ ነበር ከዚህ ከሰላም ጋር ቀድመው አንዶር የሚሰሩ ስራዎች አሉ እለቱን ደሞ ንስቲ ከማለዳ ጀምሮ እስከ የሬቻ ስነ ስርዓቱ እስኪያልቅ ድረስ የሚከናወኑ ክዋኔዎች ምን ናቸው ትርጓሚያቸውስ ምንድነው ጥሩ ወደ እለቱ ከመምጣቴ በፊት ቀድመ የተነሳው ነገር ላይ ለምሳሌ አካባቢውን በአካባቢው ችግር እንዳለ እንዴት ያውቃሉ ልጆችን ነው መጠቀሙት ቀደም እንዳልኩት ለምሳሌ ሽኖዬ ወይም ደግሞ የልጃገረዶቹ የሚጨፍሩ ጭፈራ በአካባቢ ያሉትን ቤቶች በሙሉ ማዳረስ አለባቸው በዛን ቀን ውስጥ ወጣቶቹም ጎቤ ተጫዋቾቹም ያንዳንዱ ቤት ላይ ማዳረስ አለባቸው ያንን ካሉት በአካባቢው ካሉት ቤቶች አንደኛውን ቤት ከዘለሉት አንድ ችግር አለ ማለት ነው ያንን ሁለተኛ ቤት ወይ እንደዚህ ያንን ነገር ካለዱ ምንድነው በማግስቱ ምናት ፍቼ ነው ምንም ያላጠፋው እሱ ሳውቀው ያጠፋው ነገር ማወቅ ከፈለገ ምናት ፍቼ ነው እነዚህ ልጆች እኔን ቤት ያለፉት እንግዲህ ልጆች እንላለን እንጂ እንዴት ነው መታየው እነዛ ልጆች በከበራ ውስጥ በብዛት አለ ልጆች አይደሉም ዘመን ሄዶ እንደመረቃቸው ነው መታየው አዲስ ዘመን ሄዶ ቤታቸው ገብቶ ምርቃት በዛን ጊዜ ምንድነው ምሉት ስኔ ቢሳ ሲናባሩ ይላሉ መራቂዎቹ ልጆች ሆነው ቤተሰቦቹ ደግሞ ምርቃት ተቀባይ ይሆናሉ በዛን ጊዜ እነዚህ ልጆች ልጅ በሌላው በመደበኛው ምርቃት ይወስዳል እንጂ አይሰጥም ግን በዛን ጊዜ የዘመን ተምሳሌ ስለሆኑ ዘመኑ ቤታቸው ገብቶ እንደመረቃቸው በደስታ መርቋቸው እንደወጣ ስለሚያስቡ ያንን ያደርግ ያ ነገር ልጆች አልደረሱም ማለት ዘመን አለፈው ያን ሰው ዘመን አለፈኝ ማለት አልጎበኘኝም ቤቴን አላየልኝም ቤተሰቤን አልመረቀልኝም ብሎ ስለምሉ እነዛን ሰዎች ምን አጥፍቻለሁ ብሎ ይጠይቃሉ በአካባቢው ማላፍነት ያለባቸው ሰዎች ደግሞ ልጆች ለምንድን ነው ያንን ቤት ያለፉት ብሎ ይጠያየቃሉ ከዛ በኋላ ነገሮችን አጣርተው ወደ መልካ ከመውጣታቸው በፊት ወደዚህ ይሄዳሉ ማለት ነው ስለዚህ ልጅ እንደ ያ ነገር አንዱ ማሳያ ያናል ችግር ለማሳያቸው ነው ወደ ለቱ ስንመጣ እንግዲህ ያው ለቱ በማለዳ ነው ጀምረው ማለዳ ይጀምራል ብራ ማለት ያው እንደ ንጋት ነው መታየው ነጋ ጠባ ተብሎ ስለመገለጽ ንጋት ይጀምራል በዛን ወቅት የመጀመሪያ መቅደም ያለባቸው ቅድም እንደተገለጸው ይቀድማሉ እዛ ውስጥ ስርዓት ውስጥ እንግዲህ ሪቹዋል በሚባለው ነገር ውስጥ ብዙ ሲምቦሊክ የሆኑ ተምሳሌታዊ የሆኑ ነገሮች በርካታ ናቸው አሁን በጋራ ለማጥናት በተነሳነው አንድ ስራ ላይ መረጃ ሰንሰበስብ ያገኘነው ነገር ምንድነው ለምንድነው ሴት ልጃገረድ የሚቀድሙት እናቶች የሚቀድሙት ወንዶች ለምንድነው የማይቀድሙት ብለህ ስትጠይቅ መልካ የሴት ተምሳሌት ናት ነው ያለው ከፈርቲሊቲ ጋር የተያዘ ነገር ነው እንግዲህ ይሄ መልካ ሆራ የሚለው ቃል ራሱ መርባት ወይም መፋፋት ብዙ መሆንን ስለሚያሳይ የፈርቲሊቲ ጉዳይ አለበት ማለት ነው ያንን ያደርጉና ከዛ በኋላ እንግዲህ በውታው ከደረሱ በኋላ በቅደም ተከተል አንጋፋው የመጀመሪያው ባዛጋ ስንደርስ አባ መልካው የመጀመሪያው ሰው ነው ያንን ያደርጋሉ እንመለሳለን ዶክተር በጣም ይቅርታ የነሳ በደንብ እናብራራውለን አንድ ደዋይ ስላልሆነ ሐሳባቸውን ንጋራ ሄሎ ጤና ይስጥልን ማን እንበል አቤት ማን እንበል ከየት ነው አና ባላለው አዲስ አበባ መልካም ሀና ስለደወሉና መሰግናለን ሐሳቡት መቀጠል ይችላሉ እሺ ዶክተርን እንኳን አደረሰልለው ነው ዶክተር ስላውነ መሰግናለሁ ዶክተር አከም ነጋ በገትንንገ ወልማንገኘ ፋዳዳ አቀበያላ ነጋ ያንረጃ ያንተና እሽኛተው ተነዋፈን ደወል መልካም ሀና ቴሌቪዥን አጠገቦት አለ ድምጹን ያጥፉና ወደ አነሳነው ጉዳይ ሐሳብ ካሉት ይቀጥሉ እሺ አይ ዶክተር እንኳን አደረሰልን ነው መልካም ተቀብለዋል ለነሰባ ለሰላም ይሁንልዎ መኛል ሀና ስልኮ ጥራት የለውም ምናልባት መልሶ ከደውሉ ያገኙናል በጣም እናመሰግናለን ሰምቻለሁ እንኳን አደረሰ ነው ያሉን እንግዲህ ምናልባት ተማሪ ሊሆን ይችላል መልካም አብሮ አደረሰን ብያለሁ እንቀጥላለን ተመልካቾቻችን ዳጓውንም ቀጥሏል ኦሮሚያ ቱሪዝም ኮሚሽን ስፖንሰራችን ነው የስፖንሰራችን መልእክት ተከታትለን እንመለሳለን የዳጉ ፕሮግራም ስፖንሰር የኦሮሚያ ቱሪዝም ኮሚሽን እንኳን ወደ ኦሮሚያ ቱሪዝም ኮሚሽን በደህና መጡ ኖት ኮሚሽን የቱሪዝም ኦሮሚያት አከም ጅርቱ እንኳን ለኢሬቻ በዓል በሰላም አደረሳችሁ። በገጊስን ቶርቤን ቱሪዝም ኦሮሚያ ፉልባና ዲደሚቶኮ hanga didamisadit finfinne hotel skylightit nigaggeeffama sagantaan torbee turizim oromiya akuma yero kan sagantaadi adda isaqaba nidra tourism award da ani lemafa mis tourism oromiya da ani kunamo exhibition da etian sudan faramo tegaragarat we warmly welcome you to visit us at the upcoming event for Oromia Tourism Week which is happening at the Skylight Hotel from October 1 to 3 torbee turizim oromiya ratti ola argin nutis dufajira naga ankota نجان كوتا هوتيل سكايلايت ولا عجر سكايلايت هوتيل النجاري نجان كوتا. ኦሮሚያ ቱሪዝም ኮሚሽንን ከልብና መሰግናለን እንግዶች ውይይታችንን ቀጥላለን ዶክተር ቀደም ሲል ስለ አካይዱ ሲያነሱልን ነበር የሬቻለት በደንብ ለተመለከተው ላስተዋለው ሰው አካይዳቸው የራሱ ስርዓት አለው ሲሄዱ አይቸኩልም በእርጋታ ነው ቀደም ተከተላለው እንደገና ሚዜ ሙዚየማዎች አሉ እነሱ ራሱ ምንድናቸው ለምሳሌ ማሪው እየተቀባበሉ ሚሉት ነገር አለ ምን ማለት ነው መሪሁ እና ገብሰዩ ሁለቱ አብዛኛው ከስራቱ ጋር አባቶች እናቶች የምሉት ነው ወጣቶቹ ደግሞ ወቅቱን ብራውን ያሞገሳሉ እና ያ መሪሁ ቀደመና ነው መሪ ዞረ ነው ዞረ ዞረን ተገናኘን በሰላም ተገናኘን ዞረልን መጣልን መሪሁ ያ አዩሌው ላሉ አዩሌ እናቶች ናቸው መልካ ቀደም የሴት እናት ብለናል ያ አዩሌው ያሉ እንደዛ ሉና አምላካቸውን ያመሰገኑ ይሄዳሉ ከዛ ሲመለሱ ደግሞ ገብሰዩ ገበቴ ገብሰዩ ግርማ ያግዘኛል እንደ መፋፋት እንደ ማደግ እንደ በቃ የፈለጉት ነገር ሆነልን በተለይም ከዝናብ ጋር አያይዘው ዝናብ ዘነበልን ለምለም ሆነልን ይሄ ገብሰዩ መልካላዊ ብቻ ሳይሆን ገዳ የባሊ ስርዓት ባሊ ማስተራረፍ ስርዓትም ሲደረግ ራሱ ገብሰዩ ይያሉ ነው ይዞ መሄዱትና የመልካም ነገር መግለጫ በመልካም በቀኝ ወተን በቀኝ ተመለሰን ተሳካልን የመላ ነገር ነው ያለው ያዛ ላይ እንግዲህ እዛ ቦታ ላይ እንዴት ነው መገለጸው ደስተኛ ሆኖ መድረስና ደስተኛ ሆኖ መመለስ እንደ አመቱ ሙሉ በዛ አይነት መልክ እንደማክረም ነው የሚታየው ስለዚህ በተቻለ መስተን እዛች ጋር ሊያጋጩ ከመችሉ ነገሮች ጋር ተነቃቄ ይደረጋል ይሄ ተነቃቄ ለምሳሌ ምን ላሉ ዘፈን ውስጥ ስርናፋን አዴማን እያጉፉላሉ ለስርና ለከበራ ለስርዓት እንዲሆንልኝ ነው መሄደውና እንቅፋት አትምታኝ ብሎ ነው የሚጀምሩት እንቅፋት አትምታኝ እንቅፋት ሊሆን የሚችል ነገር ላይ ተነቀቃሉ እነሱም እንቅፋት እንዳይሆኑ ተነቀቃሉ አሁን ብዙ ጊዜ አንድ አንድ ሰው ቅድም እንዳልነው ለምሳሌ ቅም ነገር ብኖረው መልካ ይሄድ ምክንያት እንቅፋት ላለመሆን እንቅፋት ሆነ ማለት ምናልባት ትልቅ አባት እናት ይሄዱ በደናቀፉ ቢወድቁ ሊሆን የሚችለው ነገር አስብ አሁን ስራቱ ሁሉ ላይ ስራቱን እንዳደናቀፉ ነገር ስለሚያዩ ከንደዛ አይነት ሆኜ ከመገኝ ብሎ ይወጣሉ ስለዚህ ብዙ ጊዜ ወጣቶችም እየጨፈሩ እንኳን ያለ ወደ መልካው ይሄዱ በጋራ ሆኖ ሳለ ሰው ላለመግፋት ተጠነቀቃሉ አሁን ብዙ ጊዜ ሰው ይሄ ሁሉ ህዝብ ወጥቶ ውሃ ሳይደፋ በሰላም መመለስ ብሎ ይገርማል ግን ከራስ ነው መጀመሪያው ከራሱ እኔ ለራሴ እንቅፋት እንዳይገጥመኝ እንቅፋትም እንዳልሆን እንቅፋት ከሆንኩኝ ደግሞ السؤال اللهم وربيتهم يزوجهم سلام جبا يعني نيسنا لبونا راسنا ما زجاجتنا غير سلالة يعني غيرنا بوستو يلو مالتنا ملك هكذا الرسول ويدا موانزوك هكذا الرسول ولا دمو تجرما سوم يرى سرعة حلو لما سلوا تاتو تكادمو بيدرسوا سنسرعتنا كايدو أبا ملكاوش ويما أبا قدروا تسكيمة ويتبقى لا من دنا أو قدي بإلى ثولة من الدرجة الكملو من الناس إلى ثون قدي يسألوت يمسجانك أنه ولم سو راسون عزتو راسون سبسبونو مهدو إنجدي سيدو دمو بمدنو بسالفنو مكهدو بسالفنو مكهدو قدم دالكوت لترنيش لجاغردوچ صانات قدمالو እናት ቶች እነሱን ይከተላሉ አባጋዳዎች እነሱን ይከተላሉ ሁሉም በእጁ ያዘው ነገር ደግሞ የሰላም ምልክት ነው ሳር ነው አበባ ነው ሆሮሮ ነው በዛ ማለት ነው የሚለብሱት ልብስ አለ የሚያጌጡበት የፋያ የምንለው በኦሮሞ ማለት ነው እሱን ለብሶ ነው የሚወጡት ይሄ ሁሉ እንግዲህ የባሉ ድምቀት ነው በሰልፍ እንግዲህ ከአንድ ቦታ ተነስቶ እዛ ሲሄዱ መጀመሪያ ለምንድን ነው ልጆች ቀድመው የማያደርጉት የሚባለው አንደኛው አባ መልካው ኦሬዲ በቦታው ላይ እንደ ሐላፊ ባለቤት ነው እንደ ፓትሪያርኩ ነው ቦታውን የሚጠብቅ ነው ለምሳሌ ሌሎች ሃይማኖቶች ላይ የምናየው የአንድ መስጊድ ወይ የአንድ ቤተክርስቲያን ሐላፊ አለ አይደል እሱ ነው ሁሉንም ነገር የሚያስጀምሩ ስርዓቱ ይሄ ነው ከሱ ቀድሞ የሚጀምር ሰው ካለ ስተት ነው ማለት ነው ሰው ይሄን ይተነከካል ያ ምርቃት ያ ጸሎትም የሚደርሶ አባ ማልካው ቀድሞ ከባረከ አባ ገዳዎቹ ደሞ ቀጥሎ ምዝጋና ካቀረቡ ወይም ኤባ የምንለው ብሌሲንጉን ከሰጡ ብርቃቱን ከሰጡ ይደርሳል ብሎ ስለሚታሰብ ልጆች ቀድሞ አይሄዱም ይሄ ተከለከለ ነው ማለት ነው በስርዓቱ ልጆች እንግዲህ በወቅቱ ወይም በሬቻ ቀን በጭፈራ በተላይ መልኩ ነው መሄዱት የደስታ የፍካት ወይም የሳቅ ነው እንጂ የለክሶም የጫጫታም የርብሻም አይደለም ቀኑ ማለት ነው ቀኑ የሚከበረው በዚህ ነው ማለት ነው ወንድማማቾች የታማማቾች ተመሳሳይ ልብስ የባህል ልብስ ለብሶ የሚሄዱበት የሚደሰቱበት የሚጨፍሩበት የሚመካከሩበት የሚወያዩበት መድረክ ሆኗል ማለት ነው አሁን ከድሮም የተሻለ ምክንያቱም በዓል በተፈጥሮ ወይም በሁኔታው እየተቀየረ እየተሻሻለ ስለሚሄድ አሁን የሚለበሰው የሚባለው የሚወራው ራሱ ከጊዜ ጋር ተቀይሮ እየተቀያየረ መጥቷል ማለት ነው እንደ ድሮ አይደለም አሁን ከ50 ዓመት 60 ዓመት እንደ በፊት እንደነበረው ማለት አንችልም ብዙ ነገሮች ተቀይሯል መጥቷል ያ ነው የሚደረገው ማለት ነው ማሪዮ የምለውን ስናይ ማሪዮን የምሉት ሴቶች ናቸው ማሪዮ እንኳን ከአመት አመት አደረስከን ነው ትርጉም ምክንያቱም 365 ቀን ብዙ ችግሮች አሉት ብዙ ጣውረዶች አሉት ይሄን ሁሉ አሳልፈ ሰላም ጤና ሰጥተን እዚህ ስላደረስከ እና መሰግናለን የምሉት ሴቶች ናቸው ይሄንን ማሪዮ ያሉ የምል መዱት ከዛ እንግዲህ ገቢሳዩ ደግሞ ወንዶች ናቸው ትልልቅ ወንዶች የምሉት ነው እሱ ገቢሳዩ ማለት እንኳን ተሳካልን ምልኮብኔ በዓላችንን በሰላም አከብረን ጨርሰናል ሲመለሱ ነው most of the time ወደ ጨርሶ ሲመለሱ ምስጋና ለእግዚአብሔር ያቀርቡ ወደ ቤታቸው የሚሄዱበት ገቢሳዩ ማለት ራሱ fertility ይሄ productivity የተሻለ ምርት የተሻለ አሳብ የተሻለ ሀብት ሰው ሲገኝ ህዝብ ሰላም ሲሆን ገቢሳዩ በመለው ነው የሚገለጸው ገቢሲዋክ ገቢሳዩን የሚያመጣው ደግሞ fertility ወይም ጥሩ production የሚያመጣው ደግሞ እግዚአብሔር ነው እሱ ደግሞ በመንነው በዝናብ በኩል በውሃ በኩል ስለሆነ ይሄን ያይዞ ነው እነሱ የሚያነሱት ማለት ነው ገቢሳዩ most of the time ሲመለሱ የምሉት ነው እንግዲህ ሆራ ላይ ለምንድን ነው የሚከበረው የምለው ሆራ ዶክተር ማንሳት እንደጀመሩት ሆራ ማለት በድሮ ዘመን እንዳውኑ ቬተርነሪ ሜዲሲን ሳይኖር ባዮሎጂካሊ ሰዎች እና ከፍቶች ሆራ ሄዶ ሰዎች ይታጠባሉ ከፍቶች ደግሞ እዛ ሄዶ ይጠጣሉ እሱ ደግሞ fertility-ውን ወይም እርባታውን የተሻለ ያደርጋል የተሻለ ዘር ይገኛል ተብሎ ስለሚታሰብ ሆራ ፍንፍኔ አሁን የምንለው ታሪካዊ አመጣጥ አለው ሆራ ፍንፍኔ የኦሮሞ ህዝብ እስከ 1880ዎቹ ድረስ ውሃውን የሚያጠጣበት በአምስቱ ማቅጣጫ ገብቶ የሚታጠብበት በጣም ቅዱስ ስፍራ the holy place of oromo የሚባል አይነት ነው ማለት ነው ግን ከ18 ወይ 1900 በኋላ ደግሞ በሂደት ህዝቡ ከዚህ የተገፋ ይሄድና ከ150 ዓመት በኋላ ደግሞ ወደዚህ እንደተመለሰ እናነሳለን ማለት ነው። ይሄ ዝም ብሎ ያለ ምክንያት አይደለም ማለት ነውና ሆራ በጣም የተከበረ ለከብቶችም ለሰዎችም ተቀመጣ ያለው እንደ ቅዱስ እግዚአብሔር ለህዝብ የሰጠው ለከብቶች የሰጠው ነው ማለት ነው። ሆራ ስንል እንግዲህ ጫዋማ ነው እሱ የተለያየ ነው። ቦሌ የሚባል አለ ባቾ የሚባል አለ። ይሄንን ነው ከብቶች የሚጠጡ ሰዎች የሚታጠቡት ሰዎችንም ከብቶችንም ከበሽታ ያድናልና እሱን ስለሰጠን እናመሰግናለን ብሎ ነው ሆራ ጋር የሚሄዱት። ሆራ አርሰዲም እንደዛው ነው። ይሄ ነው እንግዲህ ሂደቱ ያለው። መልካም ሌላው አባገዳዎች በዛለት ከዚህ ሴንትራል ወይም ቱለማ አባገዳ ጀምሮ የጉጂ የቦረና የከረዩ ያሉ የተቀባበሉ መርቃትና መልክት ያስተላልፋሉ። ኤ ለአመቱ ምንድነው ያለው አስተዋጽኦ ቀጣይ ደግሞ በየአካባቢው ለሚደረገው ሬቻ ስነ ስርዓትስ ምን አይነት መልክት ነው የሚያስተላልፉት የሚለውን ያዙልኝና ዶክተር እንመለሳለን። አንድ ስልክ ላስተናግድ። ሄሎ ሄሎ ተነስተልን አብረስተልን ማን በልከት ነው? አሌክስ ከዛይ። መልካም ይቀጥሉ። ኦኬ ያው ቲቪ ላይ መከታተለው ነገር ያ ስለ ሬቻ ነው። ሬቻ የሰላም ያንድነት ባስ ለሞኑ አሁን እዛ የቀረቡት እዚህ ላይ የቀረቡት እንግዶች ሲገልጹ እየሰማሁኝ ነው። በተወሰነ መልኩ ደግሞ እሱን ነገርም በርግጥ በተግባርም እና ያለን አንዳንድ ቦታ ላይ ጥሩ ዝግጅት ይደረጋል። እንግዳ ይጠራራል። እንደገና መንገደኛ እንግዳም ሆነሽ ስታልፊ የሆነ ቦታ ላይ ትጋበጃለሽ ምናምን ጥሩ ነገር አለው። ግን እኔ እነዚህን አሁን የቀረቡትን እንግዶች መጠየቀው እንደምትሉት ሰላም ነው ወይ? በተግባር ወደ ታች ስትወርዱት የሚታየው ነገር ሰላም ነው ወይ? ሰሞኑን ሬቻ ነው አዲስ አበባ እኮ መሄድ ይከብደናል መንገድ ላይ እኮ ችግር ነው እስኪባል የሚደርስበት ሁኔታ መጨናነቅ አለ። እንደገናም ሬቻ ሲመጣ በየአመቱ ለምን ሰው ስጋት ይገባል? ለምን እንዳላችሁት አሁን እዚህ ጋር ማለት ሚዲያ ላይ ቀርባችሁ እንደሚወራ ሁሉ ህዝቡ ላይ ተሰርቶ ለምን ሙሉ በሙሉ የሰላም በዓል አይሆንም? እንደሌሎቹ በዓላት ህዝብ ናፍቆት አብሮት ባብሮነት ተደስቶ ተገባብዞ ተመራርቆ ሚላይበት በዓል ለምንድን ነው የማይደረገው? የመበሻሸቂያ በዓል ለምን ይሆናል? በዚህ ላይ እናንተ አልሰራችሁበት። የስጋት በዓል ለምን ይሆናል? ሬቻ መጣ ተብሎ እኔ በውጭ የማይሆን እይታ ነው የምገልጽላችሁ። እዚህ ሚዲያ ላይ ግን አሁን የምሰማው ነገር 100% የሰላም የአብሮነት የአንድነት በዓል እንደሆነ እየሰማሁኝ ነው። ወደ ታች ስትወርዱ ግን በእውነት ልክ እንደዚህ ነው ሚያል በስራ አልፋል በየአመቱ አሁን ሶሻል ሚዲያ ላይ ደግሞ በሌሎች ሶሻል ሚዲያዎች ምን ሬቻ ያለፈ ጊዜ ምናቸው መፈክሮች አሉ፣ ፖለቲካዎች አሉ። የፖለቲካ መድረክ ሁሉ የሚሆንበት አለ። የተወሰነ ብሔርን መሳደብ፣ የተወሰነ ብሔርን ማንቋሸሽ፣ የተወሰነ ብሔርን ሃይማኖትን ማውረድ በቃ አጋጣሚ በመጠቀም ብቻ ሬቻ ሰላም ከሆነ ሰላም ነው ሊነገር የሚገባው። ሬቻ የሚከበርበት ሙሉ በሙሉ ጥሩ ነገር ነው ሊደመጥ የሚገባው። በዚህ ልክ እናንተ እየሰራችሁ ነው ወይ? ለሚዲያ አሁን ነገር እየተሰማን ያር ጥሩ ነው የሁሉ እኔም እዛ ማህበረሰብ የማህበረሰቡ አንዱ አካል ሊሆን ይችላል። ግን ሁሉንም በአገራችን ያለው ሁሉም ብሔር ብሔረሰብ ተቀብሎት የጋራ በዓል ለምንድን ነው ሊደረግ ማይችለው? የመበሻሸቂያ በወጣቱ በተለይ ሬቻ ሲከበር ወጣቱ ላይ በጣም ሊሰራ ይገባል። በአብዛኛው እናየው ካለፈ በኋላ መበሻሸቂያ የፖለቲካ መድረክ ነው የሚሆነው። ስለዚህ እዚህ አልሰራችሁምና ትውልድ ላይ በደንብ ስሩ። ትልቁ ነገር ትውልድ ላይ ሲሰሩ በዓል የትኛውም ኢትዮጵያውያን የሚያከብሩት በዓል የጋራ ያንዱ በዓል ሲከበር ያንዱ በዓል መከበር ግዴታ ነው። ግን ሊከበር የኔ ነው ለማለት ምን ያስፈልጋል? በዓሉን አክባሪ ባለቤቱ በራሱ መጀመሪያ በዓሉ ላይ በትክክል ሲሰራበት ነው። ለወጣቱ በተለይ አወርነት መስጠት ያስፈልጋል። የሰላም በዓል ከሆነ በሰላም ማለቅ አለበት። ምንም አይነት ፖለቲካዊ ንግግር ሳይኖር፣ ምንም አይነት መወቃቀስ ሳይኖር፣ ምንም አይነት ስድድብ ሳይኖር በሰላም እስቲ ዘንድሮ ይለፍና እስቲ እንመራረቅ أنت تلفزيون عندما تلوتناوي لما لتنا مسجنالن. أتولى ما يكباتو بتأمن مسجنالن كونجوت ياكين أنا سول نامسجنالن. يا أتولى ما ينتي ياكين ملسبت على دكتور ناتو جرما أسايسات وبتاع دكتور كده مثلك قررت إنه أصاب نبرة بتلاقي بعده وتشم يستلال فوت ملكت من دنا ولامتو ليلوش كاتلو بياكابي لما يدربوا يا الرجال سنسراتو من أين ملكتهم يستلال فوت يميل تياكين سجنال. ترونه أون أبعد أوتشم زابوت هملاي للرجال ميدوسوج يمي أستلال فوت نجار الرجال لون سيدنا لمثاله أون قطعة من دماغنا يعني ساوترو نجارال زاوست هيرنا يتبالو نجار كأبعد أوتشان أنسما ويمدمو كممركوسوج أفعيوتا ያንን በደንብ የሚያውቁ ሰዎች በተቻለ መጠን ቀደም እንዳልኩት ሰው እንኳን ላለማስደንገጥ ጥንቃቄ ያደርጋሉ ይሄ ወደ ሬቻ ብቻ ሳይሆን ወይትኛውም ስርዓት ላይ ለመስታደም የሚሄድ ሰው ማለት በኦሮሞ ባህል ውስጥ የሚያደርጋቸው ነገሮች ናቸው ስለዚህ ዛጋ አባገዳዎቹ ሁሉም ኦሮሚያ አካባቢ ያሉት በቦታው ላይ እድሉ ተሰጥቷቸው እንድመርቁ ይደረጋል ይሄ ለምንድነው ያው የመሬት አቀማመጥ የቦታ ርቀት ከዛ ባለፈ ምናልባት አንድ ለምሳሌ ቦረናን ስናይ ራቅ ያለ ነው ምዕራብ ወደ ምዕራብ አካባቢ ወለጋስና ወራቅ ያለ ነው ግን ማህበረሰቡ አንድ የጋራ እሴት አለው በዛ ውስጥ ስለ ሰላም እንድናገር እንድሰብክ ምርቃት እንዲያደርግ ያንን ማህበረሰቡ ወክሎ ማህበረሰቡ በሙሉ እዚያ ይመጣም በቦታው ያደርጋል ግን የመመጣው አባገዳ ወይም ደግሞ በዛ ማህበረሰቡ ውስጥ ተገኘው ሰው በመልካው ላይ ቅድሚያ የሚሰጠው በመልካም ብኖር የሁሉም ነው እና ያንን ምርቃት ማድረስ አለበት ቅድሚያ እየተሰጠ እየተጠራ ምርቃት እንዲያደርግ እንዲሰጥ ይደረጋል ያንን መስጠት ማለት በእነሱ እንግዲህ በኦሮሞ አታዩ ሰዎች በተወለዱበት ቀን አንድ የተሰጣቸው ስጦታ አለ ከሶስታችን ብንመረቅ የበለጠ አምላኩ የሚሰማው ሰው ለኖር ስለመች የኦሮሞ እንትን ተወለድ ውስጥ ያለ ሁሉ እንድመረቅ ይፈልጋል አንዳንዴ እንደው ምንድነው ለምሳሌ ይጠራሉ ካሉት ውስጥ አንዱን ጠርተው ለምሳሌ በቾ ብሎ ይጠራሉ ባይኖር ገልመጅራ ይላሉ ገልመጅራ እንጂ የለም አይባልም ምክንያቱም የለም ማለት አሁን በቅድም ስለ ከስራት ጋር የተያያዙ አገላለጾች አሉ የለም ማለት በህይወት የለም እንደማለት ነው ግን ገልማ ከሆነ ወይም እዛ ቦታ ላይ አልተገኘም እንጂ አንድ ስራት አቆይቶት ነው ያልተገኘው ግን አለ ብሎ ስለሚያስብ ማለት ነው ስለዚህ ያ ምርቃት ከያንዳንዱ ውስጥ ያንን ነገር እንድናገር እድሉን ይሰጣሉ የሚደረግበትም ነገር ያ ማህበረሰብ ቦታው ተገንቶ ምርቃት እንደሰጠ ቦረና በሙሉ መጥቶ እንደመረቀ ጉጂ በሙሉ መጥቶ እንደመረቀ እቱም በና በሙሉ ተገንቶ እንደመረቀ ስለምታሰብ እነሱ ደግሞ የሰጡትን ምርቃት እና ከዚህ ያገኙትን ደግሞ መልሶ ለማህበረሰባቸው ያካፍላሉ መልካም አቶ ግርማ ቀደም ሲል አቶ አለማዩ ከባቱ ያነሱትን ጥያቄ እንይ በጋራ በመሆን የኦሮሚያ ጥናት እና ምርምር ኢንስቲትዩት በአለም አካል እንዲሁም አዲስ አበባ ዩኒቨርሲቲ ጥናት እያደረጋችሁ እንደሆነ በዚህ ጉዳይ ላይ ቀደም ሲል አንስታችሁ ነበረ ምናልባት የእሬቻ በዓል የአደባባይ በዓል ስለሆነ ብዙ ህዝብ ነው ሁሉም የኦሮሚያ አቅጣጫ ወደ አዲስ አበባና ወደ ቢሾፍቱ የሚመጣው ሲመጣ ደግሞ የሚቀበለው ህዝብ አለና ሁሉም ሰው የራሱ አድርጎ ባሉ እንዲቀበል እንኳን መጣችሁልን እንዲል ምንድነው የተሰራ ያለው የሚል አይነት ጥያቄ ነው ያነሱትና ምን ይላሉ እዚህ ላይ አዎ በነገራችን ላይ በአሉ ዘንድሮ የሚከበረው እሬቻ ለባላችን ዳሴ ወይም ደግሞ እሬቻ ኢሬጅ ኬኛ አሩም ሰዓዳ ኬኛፍ በሚል መሪ ቃል ነው የሚከበረው ማለት ነው እንግዲህ ባይላችን እዳሴ ያስፈልጋል ማለት ምን ማለት ነው እኛ ራሳችን የምናይበት ሌሎች እኛን የማይዩበት መነጽር እኛ ደግሞ መልሰን እነሱን የምናይበት መነጽር መስተካከያ ያስፈልጋል ውይይት ያስፈልጋል ንግግር ያስፈልጋል አሁን ተለማዩ ያነሱት ምንድነው እናንተ በቃል የምታወሩት የምትናገሩት በተግባር ብዙ ማይታይ የሚባለው ምንድነው ይሄን ማንም ይረዳል ማለት ነው በኢትዮጵያ ውስጥ አንዳንድ ችግሮች አሉ እነዚህ ችግሮች ግን በውይይት በመክክር በማግባባት ይፈታሉ የሚል እየሰራንበት ነው ሬቻ ለባላችን ዳሴ ስንልም ዳሴ ያስፈልጋናል አንዳንድ ነገሮች መስተካከያ የሚፈልጉ ነገሮች አሉ የሚል ነው እንግዲህ አቶ አለማዊ ያነሱት ሬቻ ሰላምና ምንና ምናቸው ሬቻና ሰላም የሚለው ነው ሬቻ በእሴቱ የሰላም ምልክት ነው የሰላም ምልክትነቱ ደግሞ በሬቻ ብቻ ሳይሆን ከገዳ ስርዓት ባጠቃላይ ስናይ ሰላም ነው በኦሮሞ ህዝብ ዘንድ ሲሰበክ ኖሮ ሲሰራበት ኖሮ ሰውን ገሎ ራሱ በቀል የለም በጉማ ስርዓት መልሶ ያስተካክላል ሪሌሽኑ እንዳይቋረጥ የሰው ግንኙነት እንዳይበላሽ እንደገና ለህይወት ራሱ ጥብሳር ይዞ እርቅ አውርዶ በሽምግልና ነገሮችን ይፈታል ምናልባት ይሄንን በቃል የሚነገረውን እሴት የህዝቡን እሴት በተግባር ባኗኗር እንዴት ነው የሚገለጸው አለ ወይ የውነት መሬት ላይ የሚል ነው የሳቸው ጥያቄ ሌላው ማበረሰብ ሬቻ ሲመጣ ስጋት ነው የሚሰማውና ይሄንን ለመቀየር ምን እየሰራችሁ ነው አዎ ትክክል ነው ስጋቱ አሁን ከጊዜ ወደ ጊዜ የቀነሰ መጥቷል ማለት ይቻላል በተለይ በሬቻ ላይ የሚነሳው አንዳንድ ግርግር ጣብ ነገር ነበር ከዚህ በፊት እሱም በወቅቱ ለምሳሌ ህዝቡ አንዳንድ ጥያቄዎች ነበሩት ለዛ ጥያቄ ደግሞ መድረክ ሲያጣ ሬቻ እንደ መድረክ የተጠቀመበት ነገር አለ ወጣቱ እንጂ ሬቻ በተፈጥሮ ወይም በእሴቱ ይሄንን ይዞ ስለመጣ አይደለም ሬቻ የሰላም ነው የሰላም ምልክት ነው የርቅ ምልክት ነው ብለን አንስተናል ግን አሁን እየተሰራበት በተለይ ደግሞ በሬቻ ዕለት ሰላም ነው ከአምስት ከስድስት አመት ወደዚህ በሬቻ ዕለት ችግር ተፈጥሮ ጉዳት ደርሶ አቅ ምክንያቱም ሁሉም እየተገነዘበ ህዝቡ እየተረዳ የኦሮሞ ህዝብም እየተረዳ ሌሎች የኦሮሞ ህዝብ ወዳጆችም እየተረዱ የመጡበት ነው ያለው ማለት ነው ለምሳሌ ሬቻ ወራ ፍንፍኔ ሲጀመር የዛሬ 6 አመት አብዛኛው ሰው በፍርሃት አልወጣም ዘግቶ ቆይቷል ግን በተሰራበት የሚዲያ አንዳንድ የኮሙኒኬሽን ስራዎች አሁን ህዝቡ የራሴ ነው ብሎ ተቀብሎ ሬቻን በጉጉት የሚጠብቅበት ደረጃ ላይ ደርሷል አዲስ አበባ ላይ እሳቸው ያነሱት እንግዲህ ከአዲስ አበባ ውጪ አንዳንድ ችግሮች አሉ ይሄ አብረን የምናውቀው ጉዳይ ነው እንግዲህ በመንግስት ደረጃም በህዝብ ደረጃም ብዙ ይተሚፈልግ ነው ግን በሬቻ ዕለት ሰላም እንደሆነ ከስድስት አመት ወደዚህ በተለይ የምናየው ነው ማለት ነው ጉዳት ደርሶ አያውቅም ትውልዱ ላይ ምን ተሰርቷል የሚለው ትውልዱ እንግዲህ ቱባ በአሉ ምንድነው የሚለው እንድማር በትምርት ቤቶችም አሁን ለምሳሌ የገዳ ስርዓትና ሳፉ የሚባል የተማሪ ነው በሚዲያም የተሰራበት ነው ብዙ ነገሮች የተሰሩ ነው ግን ቱባ በአሉ ወይም እሴቱ ይሄ አይደለም የጠብ ቦታ አይደለም የጮይት ቦታ አይደለም ሰዎች በደስታ ወጥቶ ጨፍሮ ተደስቶ ሲቆ የሚመለሱበት ቦታ ነው ስለዚህ በዛ ማየት ያስፈልጋል የሚል ነው ያለንኛ ማለት ነው ግን አንዳንድ እነሱ ደግሞ እንደ ሀገር ያነሱ ደግሞ በውይይት የሚፈታ ነው በኦሮሞ እንግዲህ ዱቢና ቡልቱ ነው የሚባለው አይቾክልም በኦሮሞ ለወሬ መቾኮላ አስፈልግም ቀስ ተብሎ ሰጥቶ በመቀበል በውይይት ነገሮች ይፈታሉ የፖለቲካም የኢኮኖሚ ጉዳዮች አሉ በሀገራችን ላይ እነሱ ደግሞ በሂደት ይፈታሉ የሚል ነው ሬቻ በራሱ ለሱ ሰፖርት ያደርጋል በሚል ነው እኛ የምናከብረው ማለት ነው ዳሴ ብለን የመጣ ነው ለዛ ነው የሚታደሰው ምንድነው ሬቻን መቀየር ሳይሆን ሬቻን ከፍ አርጎ ማሳደግ እሴቶቹን ማበልጸግ ለሀገር ግንባታ ለኢኮኖሚ ለማህበራዊ ግንባታ እንዲሆን ማስራት ነው ከማን ጋር ከሚዲያ ጋር ከህዝብ ጋር እና እሱን ያደረግ እናሻሽላለን ይመጣል የሚል ነው አሁን ፍራት እንዳይሰማችሁ ይሄ ሬቻም ሰላም ይሆናል የሚል እኛ መልካም ዶክተር ወደ ማጠቃለያ ሐሳብ ነው የምንሄደው ምናልባት በጋራ በመታደርጉት ጥናት ሬቻ የኦሮሞን ህዝብ ባህልና እሴት የበለጠ ለማሳደግ ለማስተዋወቅ የጋራ ደግሞ ለማድረግ ምንድነው እየተሰራ ያለው የሚለው ነገር እንደ ማጠቃለያ ሐሳብ እናንሳ ጥሩ እኛ እንግዲህ ያው እንደ ሳይንስም እንደ ጥናትም እዛው ውስጥ ይሄን ማበረሰብ ለምንድን ነው ይሄንን የሚያደርገው ምን አሉት ሙሉ ነገሮችን ለማየት እየሞከርን ነው በሬቻ እንተን ውስጥ አንዱ ያየነው ነገር ዩኒቨርሳል የሆኑ አንዳንድ ምናልባት ቀደም እንደ ኦሮሞ ብቻ ሳይሆን እንደ ሀገርም ብቻ ሳይሆን በጥቅሉ እንደ ሰው ልጅም ያሉ ጉዳዮች በውስጡ ያዘ ነገር ሆኖ ያየንበት አለ። በርግጥ በደንብ ማጠናከር ይፈልጋል። አንደኛው ቀደም እንዳልነው ስለ ህይወት ነው እሬቻ ስለ ህይወት it's about life ስንል ይሄ ህይወት የኦሮሞ ጉዳይ ብቻ ሳይሆን የኢትዮጵያውያን ጉዳይ ብቻ ሳይሆን ማንኛውም ህያው የሆነ የሰው ልጅና ፍጥረታት የሆኑ በሙሉ ይመለከታል። ለዛም ነው እና ይሄን እዛው ውስጥ ይሄን አንድ ነገር እንመለከታለን። ሁለተኛው የፈርቲሊቲ ጉዳይ ነው። ቅድም ያለው የትውልድ ይቀጥላል። ትውልድ ሲቀጥል ደግሞ እነዚህ በትውልድ ከመራባት ጋር የተያዙ ነገሮች አሉ። ሌላው የመከባበር አሁን ወንድማችን ያነሳው ነገር አንዱ የመከባበርና የመመሰጋገን ነው። ለምሳሌ አንድ ወጌሻ ራሱ ወጌሻ ለጁን ወይም አንድ አካሉ እንትን ያለ ለወጌሻው እሬቻ ነው መስጠት ገንዘብ አይባልም። እሬቻ የሌለው ሰው ደግሞ ቅጠል ራሱ ይሰጣል። እሱ ከሁሉም ይበልጣል ተብሎ ነው። እንደውም ገንዘብ ከመሰጥ ያንን እርጥብ ሳር የሰጠ ሰው ህይወት እንደሰጠ የሰጠን ዕውቀት አብሮ ካንተ ጋር ይለምልም ብሎ ሁሉ ነው የሚሰጠውና ይሄን መከባበርም ያለበት ነውና ሌላው ደግሞ ቅድም እንደተደጋጋሚ ስንል ነበርው የሰላም ጉዳይ ነው። ሰላም ከራስ ጋር ከማህበረሰብ ጋር አሁን እነዚህ ከፖለቲካ ጋር የተያዙ አንዳንድ ነገሮች በርግጥ ነበሩ። አሁንም ሌሎች እንደ ስጋትን የሚያነሱ ወጣቶቻችንም ሊኖሩ ይችላሉ። ይሄ ትክክል አይደለም። አሁን ሌላው ማህበረሰብ እሬቻ በመጣ ቁጥር መስጋት አለብ እየሰጋ ነው የሚለው ነገር ያንን የሚያደርጉ ካሉም የእሬቻ እሴት ስላልሆነ ትክክል አይደለም። ሰው ባየነውም ባላችንም ባስተማረን ነገር ያንን የሚያደርጉ ወጣቶችም ማድረግ የለባቸውም ትክክል አይደለም ብለን እንቆንናለን። እነዚህ ነገሮች እንዲጎለብቱ ደግሞ መታየት መጠናት አለባቸው። ያንን ነገር ብናደርግ ሰፋ ባለ መልኩ ደግሞ ልንመለከት እንችላለን። ይሄ ነገር ስንመለከት ትንሽ ይሄ ምስራቅ አፍሪካ ላይ ያለ ትልቅ ግን ያልተጠቀምንበት እሴት ይመስላል። ምክንያቱም ይሄን እሬቻን ብቻ ሳይሆን ከእሬቻ ጋር የሚመሳሰሉ እንደ ያሁዴ አይነት አሉ አዳብና ራሱ አለ ሌላ ያው ሌላም እንደው በወላይታ በሃዲያ በጉራጌው በተለይም ከዚህ ጋር የተያዙ ጫምባላላ አለ። እነዚህን ሰፋም አድርገን ቤዛቸውን መሰረታቸውን ብንመለከት የበለጠ አሁን ይሄ ነው እንዴ ምናልባትም እሬቻ ዛሬን በዚህ አይነት መልኩ ስንናገር በፊት በሌላ መልኩ ይረዳ የነበረ ሰው ይሄም አለ እንዴ ብሎ ሊረዳ እንደምችል ታሳቢ እናደርጋለን። ሌሎቹም ደግሞ ከማስተያየት ብንችልና ብንመለከት ብዙ ሰፊ ሊሆን የሚችል ነገር ነው። ስለዚህ ቀሪ የህዝብ ህዝብ ሀብት ነው ብለን ብንገልጽ አቶ ግርማ የሚጨምሩት ነገር ካለ እዚህ ላይ እንግዲህ እንደ የሚጨመሩ ነገሮች ምንድነው እሬቻ በመልካምነት መወሰድ ያለበት ጉዳይ ነው። እሱ ምንድነው የወንድማማችነት ነው፣ የአንድነት ነው፣ የፍቅር ነው፣ የመልካም ምኞት መገለጫ ነው። ለምሳሌ ጸሎቱ ምስጋና ውስጥ መልካም ምኞት ነው ያለው። አዊ ጋር የምንለው አብሮነት ነው። የኦሮሞን ትልቅነት የኢትዮጵያን ትልቅነት ለዓለም የሚያሳይ ነው፣ ማሳያ ነው ማለት ነው። እንደምታወቀው ትልቁ የአደባባይ በዓል ነው በአገራችን ማለት ነው። ካሉት እንደ መስቀልና ጥምቀት ቀጥሎ ያለው ትልቁ ነውና ሁሉም ሰው አብሮ ወጥቶ ይሄንን የኢትዮጵያን ገጽታ ለዓለም የሚያሳየውን በዓል አብሮ ወጥቶ እንዲያከብር ነው ምኞቴ። ሌላው ደግሞ ፍቅር ነው፣ እርቅ ነው፣ የእርቅ ምልክት ነው፣ እርቅ ነው የሚደረግበትና አሁን ስጋቱ ከስጋቱ ወጥተን ደግሞ እዚህ ላይ ሰርተን አብረን ኢትዮጵያን ገጽታ መቀየር እንችላለን። ስለዚህ ትልቁ የአደባባይ በዓል እንደማሆኑ መጠን ብዙ ቱሪስቶች የሚመጡበት ብዙ ገንዘቦች ሀብቶች የሚንቀሳቀሱበት ስለሆነ የአዲስ አበባ ህዝብም ይሁን የአካባቢው ህዝብ እንደ እድል ተጠቅሞ ለገቢ ማስገኛ ወይም ለቱሪዝም መዳረሻ አድርጎት እንዲጠቀምበት ነው ነኝኞቴ እኛም እዚህ ላይ የሰራን ነው በዚህ ላይ እንግዲህ እኛውን ኦሮሞና ኢሬቻ የሚል አንድ መጽሐፍም በእኛ ተቋም ታትሞ ለገበያ ቀርቧል እሱንም ማንበብ ይቻላል ማለት ነው በዚህ መልካም እንግዶቼ አቶ ግርማ ነመራ በኦሮሚያ ጥናትና ምርምር ኢንስቲትዩት የታሪክ ጥናት ባለሙያ እንዲሁም ዶክተር ጥላውን ተሊላ በአዲስ አበባ ዩኒቨርሲቲ አፋን ኦሮሞ ስነ ጽሁፍና ፎልክሎር ዲፓርትመንት መምህር ስለጊዜያችሁ ስላሳባችሁ ከልብ አመሰግናለሁ ገለቶማ ገለቶማ ውድ ተመልካቾች እናንተም በእያላችሁበት ሆናችሁ የዛሬ ዳጉ ይታችን ስለተከታተላችሁ ከልብ እናመሰግናለን የኦሮሚያ ቱሪዝም ኮሚሽን የዛሬ ዳጉ ስፖንሰራችን ነበር ኦሮሚያ ቱሪዝም ኮሚሽንንም እናመሰግናለን መልካም ጊዜ ይሁንላችሁ